ሰላም እንደምንከረማችሁ የዩቲዩብ ኤጁኬሽናል ቻናል ትምህርት ተከታታዮች ዘላለም ግዛው ነኝ። ዛሬ ቀጣዩን የካይዘን ትምህርትን አቀርብላችኋለሁ። እናንተም ይህንን ቪዲዮ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እና የኖቲፊኬሽን ቁልፍን በመጫን ሌሎች ወንድሞቻችን እንዲደርሳችሁ እንድታደርጉ በአክብሮት ጠይቃለሁ። ወደ ትምህርቱ እንሂድ። በካይዘን ፍልስፍና ከብክነት አይነቶች መካከል ዛሬ የመረጃ ብክነት እንመለከታለን። ያንዳንዳቸውን እንመልከት። አንደኛ ከመረጃ ወቅታዊነት የሚመነጭ ብክነት። ለማንኛውም ውሳኔ የሚያስፈልግ መረጃ በወቅቱ ባለመገኘቱ በሚሰጠው ውሳኔ ላይ የሚያስከትለው ግድፈትና ተጽዕኖ የመረጃ ወቅታዊነት ብክነት ያስከትላል። ሁለተኛው ባልተሟላ መረጃ የሚከሰት ብክነት ሲሆን አስፈላጊና ቁልፍ የሆኑ ጉዳዮችን ያላቀፈ ወይንም የሳተ መረጃ ሳቢያ የሚደርስ ድምዳሜ ወይንም ውሳኔ ሳቢያ የሚፈጠር ጉድለትና የሚያስከትለው አሉታዊ ተጽዕኖ ያልተሟላ መረጃ ብክነት ያስከትላል። ሌላኛውና ሶስተኛው ብክነት ባላስፈላጊ መረጃ የሚከሰት ብክነት ሲሆን ለማንኛውም ውሳኔ የሚያገለግል ወይንም የጎላ ጠቀሜታ የሌለውን መረጃ በማሰባሰብ በማደራጀት እና በመተንተን የሚባክን ዕውቀት፣ ክህሎት፣ ጊዜና ጉልበት የሚያስከትለው ብክነት በዚህ ጎራ የሚመደብ ነው። ሌላኛውና የመጨረሻው የመረጃ ብክነት በተሳሳተ መረጃ የሚከሰት ብክነት ሲሆን ለማንኛውም ውሳኔ ይሁን የአፈጻጸም ግምገማ የሚቀርብ መረጃ በማሰባሰብ በማደራጀት እና በመተንተን ሂደት አንዳንዴ አፈጻጸምን ከፍ ለማድረግ ወይም ለማጉላት እንዲሁም አንዳንዴ ሀቅን ለማድበስበስ ወይንም በሌላ በተሳሳተ መረጃ ሳቢያ የሚደረስበት ውሳኔና ድምዳሜ የሚያስከትለው አሉታዊ ተጽዕኖ ወይንም ጉዳት በተሳሳተ መረጃ የሚከሰት ብክነት ናቸው። እነዚህ እንግዲህ በካይዘን ፍልስፍና የመረጃ ብክነቶች ይባላሉ። በቀጣይ ሌሎች የካይዘን ፍልስፍናዎችን እስከማቀርብላችሁ ድረስ እናንተ ይህንን ቪዲዮ ሰብስክራይብ፣ ላይክ፣ ሼር እና ኮሜንት በማድረግ እንደዚሁም የኖቲፊኬሽን ቁልፍን በመጫን ሌሎች ወንድሞቻችን እንዲያገኙት እንድታደርጉ በአክብሮት ጠይቃለሁ። ሰላም ቆዩኝ። ቻው።